ቆም ሰላም ደጋ ይባን በደና ቆያችሁ ስም ነገር እኔ ሶፋ ነኝ ባላ እዚህ ሀገር ተመጣው ስምንት አመት ነው ያው አሪ እንዴት ቆይታል እንዴት አየው በስምንት አመት ካናዳ እንዴት ካናዳ በጣም አሪፍ ነው አሪፍ ሀገር ነው ያው ጥሩ የምትኖርበት ሀገር ከሌላ አንጻ ከሌሎቹ ሀገር አንጻ አሪፍ ሀገር ሚክስ ነው ምንም አይነት ብቸኝነት የሚሰማበት ሀገር አይደለም የተለያየ ኤክስፔሪንስ አለ በተለያየ ህዝቦች ጋር ብቸኝነት የማይሰማ ቦታ አትበላል ሚናይ ብቸኝነት አይሰማም ስል ላይ አንዳንዴ ሌሎች ሀገር በዘረኝነት የሚወቀሱበት ሀገር አለ ከነሱ አንጻ እንደዚያን ነገር ማሰማባቸው ሀገሮች ተቻች ለምትማንበት ሀገር ኦፍኮርስ ብቸኝነትማ የትም ሀገር ስትሄድ ብቸኝነት የሚሰማ የተለያየ ነገሮች ይኖራሉ ግን ከነሱ አንጻር እሱን ሳይሆን ሌላ ከአገሩ አንጻር አንዳንድ ሀገሮች ላይ ልስና ምሳሌ አሜሪካ አሁን ዘረኝነት ይወራል ከእሱ አንጻር ለማለት ነው እንጂ ብቸኝነት የሚሰማ ለማለት አለ እና ያው የስምንት ዓመት ውስጥ አሪፍ ጊዜ ያሳልፍ ያለ ከኢትዮጵያ ከተማ ነው የመጣው ያዛ ተመረኝ ነበር አልጨረስኩም ብራጅ ካላረኩም ላረክ ስል ነበር ዱሉን ያገኘሁት ወደዚህ ሀገር ለማጣት እና ያው ካናዳ አጣፋ መጣችኝ ተመረኝ ብራጅ ካላረክ አምስት ወር ነበር ይቀረኝ ለና ኖ ኮምፕሊት አም ስቲል ሊቪንግ ማይ ላይፍ ሃፒ ቤተሰቦች ያሉ እንደኝ ይችላል ከኢትዮጵያ እዚህ ሀገር ለሚመጡ ሰዎች ምን ማለት ነው መለወጥ ይችላል ያ ካናዳ ከተራ ምትለወጥበት አገር ምን ራስን ሬዲ አርገ መምጣት አለበት ስትመጣ ላይ ገና ለገና ውጪ ነው የምወጣው ብለ ራስን ሰቅለ መምጣት የለብህም ላይ ለማንኛውም ሰው ነው የምትሰራው ዝቅ ብለ ነው የምትሰራው እነሱ ነገሮች ኮንሲደር አርገ ነው መምጣት ያለብህ አንዳንድ ሰው ራስን ላይ በሌላ ነገር ገምቶ ስለሚመጣ ሜንታል ሬዲነስ ስለማይኖር ከዚህላስ ጋር ሊወቃቀስ ይችላል ብዙ ጊዜ እንደጠበቅነው አናገኘውም ላይፉን መጀመሪያ ላይ እና በጣም ብዙ ስትራክሎች አሉ ከዛ አንጻር ይመስለው ያ ላይክ ምን ሁሉ ጊዜ ውጪ ሲባል እኛ የምናስበው ትልቅ ነገር ነው አሪፍ ነገር ይገጥመናል ህይወታችን ይቀየራል እንዲያው እንደዛ ብለን ነው የምናስበው ግን ሁሌ ላይክ አልጋ ባልጋ ላይሆን ይችላል ከሰራን እንለወጣለን ዋናው ራሳችንን በርትተን አስራት ነው ከቻልን መማር ካልሆነም ደግሞ በስራ ራሳችን መሰመረን መቀየር እንደምንችል ካናዳ የስራ ሀገር ነው አሪፍ አለ በስተመጨረሻ ማለት የምትፈልገው በስተመጨረሻ ያው ቤተሰቦችን አመሰግናቸዋለሁ ወዳቸዋለሁ ጓደኞቼንም አመሰግናቸዋለሁ ጠቅላላ ተከባብረን ተቻችለን በደስታን በሀዘን ለችግር በደስታ ማብረት ስለነበር አመሰግናለሁ። አባረኩ አብረን ስለሆንክ በጣም ደስ ብሎኛል። በጣም ደስ ብሎኛል። ያሰብኩበት ድረስ እኔ እናንተም ያሰባችሁበት ድረስ ቴንክ ዩ ሶ ማች ቴንክ ዩ